ባለው ግዴታዬን ወጣለው አመጪ እንደይካለ ይብር አይደለም እዳ። ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እነሆ በአማራ ሚዲያ ኮርፖሬሽንና በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ በጋራ ትብብር እየተዘጋጀ የሚቀርበው ሳምንታዊ የገቢያችን መሰናዶ ካሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ሳምንታዊ የገቢያችን መሰናዶ አንድ አጭር ዜና አስቃኝተናችሁ በዋናው ፕሮግራማችን ደግሞ የ2017 በጀት ዓመት የአንደኛ ሩብ ዓመት የገቢ አሰባሰብ በተመለከተ እናስቃኛችኋለን። አሁን ወደ መረጃው እናልፋለን። በምዕራብ ጎጃም ዞን የተቀዛቀዘውን የገቢ ግብር አሰባሰብ ለማነቃቃት ሁሉም የድርሻውን እንዲወጣ የዞን ገቢዎች መምሪያ ጥሪ አቀረበ። መምሪያው የ2017 የመጀመሪያ በጀት ዓመት የገቢ ግብር አሰባሰብ አፈጻጸምን ከወረዳና ከተማ አስተዳደር የግብር ሰብሳቢ ተቋማት የሥራ ኃላፊዎች ጋር በፍኖተ ሰላም ከተማ ገምግሟል። በግጭቱ ምክንያት የገቢ ግብር ሰብሳቢ ባለሙያዎችና ተቋማት በአግባቡ ለመስራት መቸገራቸውንና የንግዱ ማህበረሰብ ስራውን ተረጋግቶ አለመስራቱን ተከትሎ በንግዱ እንቅስቃሴ መዳከም ምክንያት የገቢ አሰባሰብ ሂደቱ በታቀደው ልክ ማከናወን አለመቻላቸውን በግምገማ መድረኩ የተሳተፉ የግብር ሰብሳቢ ተቋማት የስራ ኃላፊዎች ተናግረዋል። የምዕራብ ጎጃም ዞን ገቢዎች መምሪያ ኃላፊ አቶ ግዛቸው ካሴ ዞኑ በ2017 በጀት ዓመት ከመደበኛና ከከተማ አገልግሎት ገቢ ከ2.3 ሚሊዮን ብር በላይ ገቢ ለመሰብሰብ አልሞ እየሰራ መሆኑን ገልጸዋል። እንደ መምሪያ ኃላፊው ገለጻ ዞኑ እስከ ጥቅምት 2017 ዓ.ም ባለው ጊዜ ከ284 ሚሊዮን ብር በላይ በመሰብሰብ ማሳካት የቻለውን የእቅዱን 12.1% ብቻ ነው። በዞኑ ያለው የጸጥታ ችግር በገቢ ግብር አሰባሰቡ ላይ ባሳደረው ከፍተኛ ጫና፣ በተለይ ጊዜን መሰረት አድርገው የሚሰበሰቡ ገቢዎች መሰብሰብ አለመቻሉን ገልጸዋል። ይህም አፈጻጸሙን በጣም ዝቅተኛ እንዳደረገው ነው የመምሪያው ኃላፊ የተናገሩት። በዚህም የደረጃ ሀመርሃና ለግብር ከፋዮች እስካሁን ባለው ጊዜ መሰብሰብ ከነበረበት ውስጥ 14% ብቻ ነው መሰብሰብ የተቻለው። መንግስት መሰረተ ልማቶችን ማሟላትና መሰረታዊ የህዝብ አገልግሎቶችን ማቅረብ የሚችለው ከህዝብ በሚሰበስበው ገቢ መሆኑ ይታወቃል። በመሆኑም ሁሉም በሰላም እጦት ምክንያት የተዳከመውን የገቢ ግብር አሰባሰብ እንዲነቃቃ የድርሻውን በመወጣት የህዝቡን የኑሮ ጫና በማቃለል ማህበራዊ ኃላፊነቱን እንዲወጣ አቶ ግዛቸው ጥሪ አቅርበዋል። የአማራ ክልል ገቢዎች ቢሮና የኢትዮጵያ ፌዴራል ገቢዎች ሚኒስቴር ባህር ዳር ቅርንጫፍ የጋራ መግባቢያ ሰነድ ተፈራረሙ። ሁለቱ ተቋማት ኃላፊዎቻቸውና ከፍተኛ አመራሮችና ዳይሬክተሮች በተገኙበት በጋራ መስራት የሚያስችላቸውን መግባቢያ ሰነድ ተፈራርመዋል። የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ ስምምነቱ በጋራ ሰርተን ለክልሉ አዎንታዊ ለውጥ ለማምጣት ያግዘናል፣ ለዚህም ከፍተኛ አመራሮች እስከ ፈጻሚዎች በጋራ ለመስራት መዘጋጀት አለባቸው ብለዋል። የመግባቢያ ሰነዱ በክልሉ ውስጥ ለሚገኙ የሁለቱም ግብር ከፋይ ፍትሐዊና ቀልጣፋ አገልግሎት ለመስጠትና የጋራ ቅንጅታዊ አሰራር በመፍጠር የግብር ከፋዮችን እንግልት ቀንሶም የተሻለ ገቢ ለመሰብሰብ አጋዥ እንደሚሆንም ገልጸዋል። የኢትዮጵያ ፌዴራል ገቢዎች ሚኒስቴር ባህር ዳር ቅርንጫፍ ኃላፊ አቶ ካሳሁን ደመመም በአማራ ክልል የሚሰበሰብን ገቢ በማሳደግ የህብረተሰቡን ተጠቃሚነት ማሳደግ፣ ህገወጥን በጋራ መከላከል፣ ቀልጣፋ የመረጃ ቅብብሎች ዘዴን በመዘርጋትና የግብር ስወራን በጋራ በመከላከል የህግ ተገዥነትን ማስፈን ይገባናል ብለዋል። አቶ ካሳሁን አክለውም የግብር ክበባትን በጋራ በማቋቋምና በመከታተል ለከፍተኛ ግብር ከፋዮችና ኤጀንሲዎች የጋራ መድረክ በመፍጠር የታክስ ንቅናቄ በጋራ በመከናወንና ለምስጉን ግብር ከፋዮችና የልማት ድርጅቶች እውቅና በመስጠትና የክልላችንን ግብር ከፋዮች በማበረታታት ለጋራ ጥቅም አብረን የምንሰራ መሆናችንን ማሳየት ይገባናል ነው ያሉት። መረጃውን ከአብክመ ገቢዎች ቢሮ ድህረ ገጽ አገኘን። ከመረጃው ተመልሰናል። የተከበራችሁ አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ዋናው ዝግጅት ነው የምናልፈው። በዋናው ዝግጅት የምናስቃኛችሁ ደግሞ ቀደም ሲል በመግቢያ ለማስታወስ እንደሞከርኩት የ2017 በጀት ዓመት የአንደኛ ሩብ ዓመት የገቢ አሰባሰብን በተመለከተ ይሆናል ማለት ነው። ይህም በተመለከተ መረጃ ሊያካፍሉን የገቢዎች ቢሮ የግብር አወሳሰን አሰባሰብና ክትትል ዋና የስራ ሂደት ዳይሬክተር የሆኑት አቶ አትንኩት በላይ መረጃውን እያካፈሉን ቆይታ ያደርጋሉ። ፕሮግራሙ በማዘጋጀት ደግሞ ወደ እናንተ እያደረስኩን የደስታ ጥቃ ብሬያችሁ ቆይታ አደርጋለሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ አትንኩት፣ በቅድሚያ በአድማጭ ተመልካቾች ስም መረጃውን ሊያካፍሉን ፈቃደኛ ስለሆኑ ከልብ አመሰግናለሁ። አመሰግናለሁ። መልካም። ወደ ቀዳሚው ጥያቄ ልለፍና
በክልሉ አጠቃላይ የግብር ከፋይ ደረጃዎችን በመለየት ምን ያክል የግብር ከፋይ አሉ ተብሎ ይታሰባል? ከደረጃ ሀመርኳ እስከ ደረጃ ሀዴታው ባለው ማለት ነው። እሺ፣ አመሰግናለሁ። እንግዲህ በአማራ ክልል ገቢዎች ቢሮ ያሉን ግብር ከፋዮች የደረጃ ሀመርኳ ግብር ከፋዮች 352,049 ግብር ከፋዮች አሉን። ከነዚህ ውስጥ የከፈሉት 213,848 ወይም የቅዱን 61% የሚሆኑት ግብራቸውን በፈቃደኝነት የከፈሉበት ሁኔታ እንዳለ ያሳያል። ከዚህ በተጨማሪ የኪራይ ገቢ ከፋዮች ናቸው የመኖሪያና ድርጅት። ይህም 113,012 የሚሆኑ ግብር ከፋዮች አሉ። እስካሁን ድረስ የከፈሉት 60,102 ወይም የቅዱን 52% መክፈል የቻሉበት ሁኔታ እንዳለ ያሳያል። ሌላው የደረጃ ያለ ግብር ከፋዮች ናቸው። የደረጃ ያለ ግብር ከፋዮች እንግዲህ በሂሳብ መዝገብ ነው ገቢያቸውን አሳውቀው የሚከፍሉት። 15,989 የሚሆኑ ግብር ከፋዮች ናቸው ያሉን። እንግዲህ በሂሳብ መዝገብና በገቢ ማሳወቂያ ፎርም ገቢያቸውን አሳውቀው የከፈሉት 6,639 ወይም የቅዱን 42% የሚሆኑት አሳውቀው የከፈሉበት ሁኔታ እንዳለ ያሳያል። ሌላው እንግዲህ የደረጃ ሀሌታዋ ግብር ከፋዮች ናቸው። የደረጃ ሀሌታዋ ግብር ከፋዮች ከሐምሌ 1 እስከ ጥቅምት 30 ነው ገቢያቸውን አሳውቀው እንዲከፍሉ የታክስ ሕጉ ያስቀመጠላቸው። እንግዲህ የደረጃ ሀሌታዋ ግብር ከፋይ እንደ ክልል 20,434 ግብር ከፋዮች አሉን። ከዚህ ውስጥ እስካሁን ድረስ ገቢያቸውን አሳውቀው የከፈሉ 4,095 ወይም 20% ገቢያቸውን አሳውቀው የከፈሉበት ሁኔታ እንዳለ ያሳያል ማለት ነው። በድምር ወስደን ስናየው እንደ ክልል ወደ 501,484 የሚሆኑ ግብር ከፋዮች አሉ፣ ኪራይ ገቢን ጨምሮ ማለት ነው። እስካሁን ድረስ የከፈሉ 284,684 ወይም 56.7% የሚሆኑት ግብራቸውን አጠቃለው የከፈሉበት ሁኔታ እንዳለ ያሳያል ማለት ነው። መልካም። ከነዚህ ከሶስቱም ደረጃዎች እንዲሁም የክራይ ግብርን ጨምሮ አጠቃላይ ምን ያህል ግብር ይሰበሰባል ተብሎ ታቅዷል? በ2017 በጀት ዓመት እንደ ክልል ገቢ ለመሰብሰብ የተያዘው ከመደበኛ ገቢ 56.1 ቢሊየን ብር ነው ለመሰብሰብ እቅድ የተያዘው። የተሰበሰበው 13 ቢሊየን ብር ወይም 23.3% መሰብሰብ የተቻለበት ሁኔታ እንዳለ ያሳያል። ከተማ አገልግሎት ገቢ 15.5 ቢሊዮን ነው ለመሰብሰብ እቅድ የተያዘው። እስከ አሁን ድረስ የተሰበሰበው 1.1 ቢሊዮን ወይም የእቅዱን 7.1% መሰብሰብ የተቻለበት ሁኔታ እንዳለ ያሳያል። የመደበኛና የከተማ አገልግሎት ገቢ ድምር እንደ ክልል የተያዘው እቅድ 71.6 ቢሊዮን ብር ነው ለመሰብሰብ በእቅድ የተያዘው። እስከ ጥቅምት 22 ድረስ የተሰበሰበው 14.2 ቢሊዮን ብር ወይም የቅዱን 19.8% ወይም 20% የሚሆነውን መሰብሰብ የተቻለበት ሁኔታ እንዳለ ያሳያል ማለት ነው። ይህ የገቢ አሰባሰብ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር እንግዲህ ባለፈው ዓመት 8.8 ቢሊዮን ብር ነው ተሰብስቦ የነበረው። አሁን ላይ 14.2 ቢሊዮን የተሰበሰበው እንዲህ በእድገት ወደ 5.3 ቢሊዮን ብር ወይም በ59% እድገት አለው። ባለፈው በጀት ዓመት እንግዲህ ወደ 3 የሚሆኑ መምሪያዎች በወቅታዊ ችግሩ ምክንያት ገቢ ያልሰበሰቡበት ሁኔታ፣ በርካታ የታክስ ማዕከሎች ወይም ወረዳና ከተማ አስተዳደሮች በወቅታዊ ችግሩ ምክንያት ገቢ መሰብሰብ አቁሞ የነበሩበት ሁኔታ ስለነበረ አሁን ላይ አንጻራዊ ወደ ገቢ መሰብሰብ ስለገቡ ከባለፈው ዓመት መሻሻሎች እንዳሉ ያሳያል። ነገር ግን ይሰበሰባል ተብሎ ታቅዶ ከነበረው አኳያ ተወስዶ ሲታይ ወደ 9.6 ቢሊዮን የሚሆን ያልተሰበሰበበት ሁኔታ እንዳለ ያሳያል ማለት ነው። እስካሁን በዘረዘሩልኝ እንግዲህ በሶስቱም ደረጃዎች ያለውን ስንዘረዝር የደረጃ ሀመርኳም ወደ 61% አለ፣ ደረጃ ወደ 42% አለ፣ ደረጃ ሀሌታዋ ደግሞ ወደ 20% ነው ያለው እና አፈጻጸሙ ስናይ እንደገና ወደ ላይ እየቀነሰ ነው የመጣው እና የመጀመሪያው መክፈል የነበረባቸው ሀመርሆች ናቸው ይታወቃል። ከሐምሌ 1 እስከ ሐምሌ 30 ለዎች ደግሞ ከሐምሌ 1 እስከ ጳጉሜ 5 ወይም 6 እንደሆነ ይታወቃል። ሀሌታዋ ከሐምሌ 1 እስከ ጥቅምት 30 እንደሆነ ይታወቃል። ስለዚህ ደረጃ ሀመርኋ ላይ የነበሩ ችግሮች ተቀርፈው ደረጃ ላይ እንዳይደገሙ መሻሻል ያለባቸው ተሻሽለው መስተካከል ያለባቸው ተስተካክለው
መምጣት ሲገባቸው እንደገና እየቀነሰን የመጣ አፈጻጸሙና ምንድነው እሱ ላይ ያያችሁት ነገር አለ ወይ? አንደኛ እነዚህ በጸጥታ ችግሩ ምክንያት አሁን ዝግ ሆኖ ወረዳና ከተሞች አሉ ወደ 20 ምናምን የሚሆን ስራ የማይሰሩ ማለት ነው። ስለዚህ ወጣ ገባ የሚሉም አሉ። እነዚህ ላይ ያሉት ግብር ከፋዮች ግብራቸውን አሳውቀው ሳይከፍሉ እንዳይቀሩ በዞን ደረጃ መጣው አንደኛ አሳውቀው እንዲከፍሉ አገልግሎቱም እንዲያገኙ የፍቃድ ማደሻ አገልግሎት እንዲያገኙ የክሊራንስ አገልግሎት እንዲያገኙ በዚህ መልኩ አገልግሎቱን ለመስጠት ጥረት የተደረገበት ሁኔታ አለ። በሚዲያዎችም በሌሎች ሚኒ ሚዲያዎችም ለመቀስቀስና ግብር ከፋው መጥቶ እንዲከፍል ያው ጥረት እየተደረገ ያለበት ሁኔታ ነው ያለ። ከዛ ውጪ ደረጃ አለ ኦሬዲ ያለፈ ስለሆነ አሁን እኛ በጣም ረብረብ እያደረግን ያለ ነው። ደረጃ ላይ ተዋለይ ነው ደረጃ ላይ ተዋለ። አሁን በየከተማው ላሉ ሂሳብ አዋቂዎች ግንዛቤ እየተፈጠረ ነው። ምክንያቱም ሂሳባቸው የሚሰሩላቸው እነሱ ስለሆኑ ሂሳባቸው እንዲሰሩላቸው። ከዛ ውጪ ደግሞ ኢቭን እንኳን ሂሳብ በራሳቸው የሚሰሩ ግብር ከፋዮችም ስለሚኖሩ ለነሱም በወቅቱ እንዲከፍሉ ለነሱም ግንዛቤ እየተፈጠረ ያለበት ሁኔታ ነው ያለ። እንግዲህ አንድ የደረጃ ሌቷ ግብር ከፋይ ትርፍና ኪሳራውን የሚያሳይ ኢንካም ታክስ ሰርቶ ማቅረብ መቻል አለበት። የዕዳ መግለጫ ሰነድ ወይም ባላንስ ሺት ሰርቶ ማቅረብ አለበት። እነዚህም ሁሉ በወቅቱ ሰርቶ እንዲያቀርቡ ያው ድጋፍ እየተደረገ ያለበት እና ቅስቀሳ እየተደረገ ያለበት ሁኔታ ነው ያለ። ከዛ ውጭ ባህር ዳር፣ ጎንደር፣ ደሴና ኮምቦልቻ በኢታክስ ተጠቃሚ የሆኑ ግብር ከፋዮች አሉ። ኢታክስ ማለት ቤት ላይ ሆነ ወይም የትኛው ቦታ ላይ ሆነ ሰነድ ፋይል ማድረግ የምትችልበት ግብር መክፈል የምትችልበት በቴሌብርና በባንክ አሰራር ነው፣ ቴክኖሎጂ ነው። ይህንን አሁን ከ500-600 የሚሆኑ ግብር ከፋዮች እየተጠቀሙ ያለበት ሁኔታ ነው ያለ። እነዚህም በዚህ ቴክኖሎጂ ተጠቅመው ገቢያቸውን አሳውቀው እንዲከፍሉ ያው ጥረት እየተደረገ ያለበት ሁኔታ ነው ያለው። መልካም። ልመጣ የነበረውን ጥያቄ ነው ያነሱልኝ እና የግብር አከፋፈል ሂደቱን ከማዘመን አኳያ እና ልክ እንደ ሞባይል ባንኪንግ ባሉ መንገዶች በባንክ ግብራቸውን የሚከፍሉበት መንገድ የተመቻቸ ነገር አለው የነበረ ጥያቄ እና እንደው ከዛ አኳያ ከነዚህ ትልልቅ ከተሞች ውጭ ሌሎች አካባቢ ያሉትን ተደራሽ ለማድረግ ምን ያህል ርቀት ተሄዷል? እነዚያ ላይ ብቻ ስለምን ተገደበ? እንደው እዛ ላይስ ያለው ውጤታማነት ምን ይመስላል የሚለው ይሄ የታክስ አከፋፈል የሚለውን ኢታክስ እንግዲህ በፌዴራል ደረጃ የመጣ ቴክኖሎጂ ነው። አዲስ ቴክኖሎጂ ነው። ይህን አዲስ ቴክኖሎጂ አሁን ለሂሳብ አዋቂዎች፣ ለግብር ከፋዮች ስልጠና ሰጠን፣ ግንዛቤ ፈጥረን ነው ወደዚህ እንትን ውስጥ ያስገባ ናቸው። አሁን ግብራቸው ነው በቴሌብር በባንክ መክፈል ይችላሉ፣ ፋይል ማድረግ ይችላሉ። የራሳቸው ፖርታል አላቸው። በዛ ፖርታል አማካኝነት ፋይል ማድረግ ይችላሉ። ከዛ ፋይል ላይ ሰነድ ማውጣት ይችላሉ። ክሊራንስ ምንምን ማደሻ ማውጣት ይችላሉ በራሳቸው ማለት ነው። እና ኢታክስ አሁን ወደ በአራቱ ከተማ የተወሰነበት ምክንያት ምንድን ነው? አንዱ የጸጥታ ችግሩ ነው። ሁለተኛው ደግሞ መጀመሪያ በእነዚህ ዋና ዋና ከተሞች ያሉ ግብር ከፋዮች ግንዛቤያቸውና እውቀታቸው የተሻለ ስለሆነ እነሱንን እንደ ሞዴል አስገብተን እንደ ፓይለት ከዛ በኋላ በሌሎች ከተሞችም እያሰፋን ሁሉም ጠቀሜታውን ሲያይና ከሌሎች ተሞክሮ ሲወስድ ሁሉም ግብር ከፋይ ወደዚህ አሰራር ውስጥ የሚገባበትም ሁኔታ እንፈጥራለን የሚል ነው። ይሄ አሁን ባለው ጅምር ሲታይ በቴሌብር እንኳ ወደ 20 ምናምን ሚሊዮን ብር የተሰበሰበበት ሁኔታ አለ። ከዛ ውጭ በባንክ የሚከፍሉ በጣም ብዙ ናቸው እና ይሄ በጣም ጥሩ ነው። ከዛ ውጭ የታክስ አስተዳደሩን ዘመናዊ በማድረግ ከዚህ ውጭ ደግሞ ከኢታክስ ውጭ ኢታስ ይባላል። ይሄ ኢታስ የደረጃ መራሁንም ጭምር የሚያካትት ነው። አሁን የደረጃ መራውን ባህር ዳር ላይ በፓይለት ደረጃ እየሞከርን ነው፣ ፋሲሎ ክፍለ ከተማ ላይ ማለት ነው። የዚህ ነው የ2016 ግብር ዘመንን ግብር በዚህ በኢታስ አማካኝነት እንዲከፍሉ የሙከራ ተግባራ ላይ ነው አሁን ያለ ነው። የ2017 ግብር ዘመን ላይ አሁን የደረጃ መራውን እና ኪራይ 100% በዚህ አማካኝነት ነው በቴክስት የግብር ምጣኔው ታክስ ይህን ያህል፣ ከተማ አገልግሎት ይህን ያህል፣ እንደዚህ ይህን ያህል ይህን ያህል ተብሎ ሜሴጅ ይደርስላ በኤስኤምኤስ ወይም በቴክስት ይደርሰዋል። ይሄድና እሱ ባንክ ወይም ቴሌብር ላይ ይሄድና ይከፍላል። ያንን ከከፈለ በኋላ ማደሻም ክሊራንሱን በራሱ ነው የሚሰጠው፣ በራሱ ሲስተሙ ነው የሚሰጠው። እዛው ስልኩ ላይ ይደርሳል። አዎ ክሊራንሱን ይሰጠዋል። ደረሰኝ የከፈለበትን ደረሰኝም እኛ ጋር መምጣት ሳይጠበቅበት ራሱ ሲስተሙ ነው የሚሰጠው ማለት ነው። ስለዚህ ወደዚህ አሰራር እየተገባ ያለበት ሁኔታ ነው ያለ። ይህንን ከባህር ዳር ዩኒቨርሲቲ ጋር የክልሉ መንግስት ከፍተኛ በጀት በጅቶ ቴክኖሎጂውን እያለማን ያለንበት ሁኔታ ነው ያለ፣ እየተሰራ ነው። ይሄ ጥሩ ተስፋ እና ጥሩ ጅምር ነው ያለው። በቀጣይ ግብር ከፋዮች ሳይንገላቱ ቤታቸው ላይ ሆነው ግብር የሚከፍሉበት፣ ክሊራንስ የሚያገኙበት፣ ማደሻ የሚወስዱበት፣ ጊዜያቸው የሚቆጥቡበት፣ የመልካም አስተዳደር ችግሩ የሚቀነሱበት ሁኔታ ስላለ ወደ ጥሩ ሁኔታ ላይ እየሄድን ያለንበት ሁኔታ ነው ያለው። መልካም። አቶ አትንኩት
ወደሚከተለው ጥያቄ ሰልፍ እነዚህ እስካሁን የከፈሉት ግብር ከፋዮች ግብራቸውን አምነው የከፈሉት ግብር ከፋዮች ናቸውና ምናልባት ከዚህ በኋላ የቀሩት ወይም ያልከፈሉት ግብር ከፋዮች የግብር ቅሬታ ብዙ ጊዜ ይቀርባል እና የግብር ቅሬታ ከቀረበ ደግሞ ቅሬታው እስከሚፈታ የማይቀርብበት አጋጣሚ ሊኖር ይችላል እና እንደው ከዛ አኳያ ምናልባት ቅሬታ ቀርበው ወደ ኋላ የተጓተቱ ግብር ከፋዮች ሲኖሩ ይሆን? ከቅሬታ አኳያ ወስደን ስናይ በአንደኛው ሩብ ዓመት ወደ 18000 ግብር ከፋዮች ቅሬታ አቅርበዋል። ከዚህ ውስጥ ወደ 17361 የሚሆኑ ወይም 96% የሚሆኑትን ቅሬታቸውን መፍታት የተቻለበት ሁኔታ ነው ያለ። ይህንም ወደ 38% የሚሆነውን በመቀነስ እስቲ ግብር ከፋዮች ያቀረቡት ቅሬታ ሪል ችግር ስላለ ነው ብለን በማመን በ38% የሚሆነውን በመቀነስ ማየት የተቻለበት ሁኔታ ነው ያለ። ይግባኝም ወደ 8102 አቅርቧል። ይግባኝ እንግዲህ በሶስተኛ ወገን ከገቢ ተቋም ውጭ ባለ የይግባኝ ኮሚቴ ነው የሚታየው። እሱንም እየታየ ያለበት ሁኔታ ነው ያለ። እዚህ ላይ ችግር የለም። ነገር ግን በ2016 ግብር ዘመንም በ2015 ግብር ዘመንም ያልከፈሉ ግብር ከፋዮች አሉ። ለምሳሌ በ2016 ግብር ዘመን 200461 ግብር ከፋዮች አልከፈሉም በአለ ወቅታዊ ሁኔታ ምክንያት ማለት ነው። ለምሳሌ ደረጃ አመራ 138201 ወይም 39% የሚሆኑት ገና ያልከፈሉበት ሁኔታ ነው ያለ። ኪራይ ወደ 52910 ወይም 46% የሚሆኑት ገና ያልከፈሉበት ሁኔታ አለ። ደረጃ ላይ ወደ 9350 ያልከፈሉበት ሁኔታ ነው ያለው እና እነሱ ለተጨማሪ ቅጣት ወለድ እንዳይዳረጉ ለመክፈል ምቹ ሁኔታ ባለበት በተፈጠረበት አካባቢ ግብር ከፋዮች መጥተው ግብራቸውን እንዲከፍሉ በዚህ አጋጣሚ ማሳሰብ እወዳለሁ። ከዛው የ2015 ግብር ዘመንም ለምሳሌ ደረጃ አመራዋ ወደ 78302፣ ኪራይ ወደ 32979፣ ለወደ 5820፣ ሌታዋ ወደ 2524፣ በድምሩ 119605 ወይም ካለን ግብር ከፋይ 23.8% የሚሆኑት ገና ያልከፈሉበት ሁኔታ ነው ያለ እና አብዛኛው እነዚህ ወደ 7 ዞኖች አካባቢ ያለ ነው። 80% ከዚህ ውስጥ ወደ 61685 የሚሆኑት በምዕራብ አማራ የወቅታዊ ችግር ባለበት አካባቢ ነው። አብዛኛው ቀጠና አካባቢ ያለ ቀጠና ከተሞች ላይ ያለ ግብር ከፋይ ስለሆነ ወደ ማዕከል መጥቶ ግብሩን ለመክፈል ሰፊ ምቹ ሁኔታዎች ባለመኖራቸው ነው እስካሁን ያልከፈለው። አቶ አጥንቁት፣ እዚህ ጋር ውዝፍ ግብር ጋር ተያይዞ አንድ ግብር ከፋይ መቼም የባለፈውን ዓመት ግብር ሳይከፍል የዚህን ዓመት ሊከፍል ይመጣል ብዬ አልጠበቅም። ምናልባት የሚስተናገርበት መንገድ ካለ እሱን አብረው የሚያብራሩ ሊሆን ነው እና የ2016 እና የ2017 የአንደኛው ሩብ ዓመት ምናልባት በወቅታዊ ጉዳይ ሊሆን ይችላል። 2015 ግን ያን ያህል ችግር አልነበረም። አሁን እያነሱልኝ ያለ ግን የ2015 ሁሉ ውዝፍ ግብር እንዳለ ነው እና አሁን የሶስት ዓመት ውዝፍ ግብር ያለበት የ2015 የ2016 አሁን ደግሞ የ2017 መክፈያ ጊዜው ያለፈበት ግብር ከፋይ እንዴት ነው የሚስተናገደው? አዎ፣ ግብር ዘመን ማለት የግብር ዘመን የ2015 ግብር ዘመን ማለት የ2016 በጀት ዓመት ማለት ነው። የ2016 ግብር ዘመን ማለት ደግሞ የ2017 በጀት ዓመት ነው። በዛ ደረጃ በዛ መልኩ ግንዛቤ ሁለት ዓመት ነው። አዎ፣ በዛ መልኩ ግንዛቤ የት እኔ 2015 ላይ በርካታ ጸጥታ ችግር ውስጥ ወቅታዊ ችግር ውስጥ የነበሩ ወረዳዎችም ከተማዎችም ነበሩ፣ የቀጣና ከተሞችም ነበሩ። በእነዚህ ምክንያቶች ነው አብዛኛው ቅድም እንዳልኩ ከ119605 ግብር ከፋዩ በ2015 ግብር ዘመን ካልከፈለው ወደ 80% የሚሆኑት እዚህ ምዕራብ አማራ ላይ ካሉ ችግር ካለባቸው አካባቢዎች ያለ ግብር ከፋይ ነው። እና ያሁን ምቹ ሁኔታ እያለ መጦ ላለመክፈል በመፈለግ ያልከፈለ ግብር ከፋይ አይደለም ያለው። በወቅታዊ ችግሩ ምክንያት መጦ ለመክፈል ምቹ ሁኔታዎች ባለመኖራቸው ያልከፈለ ግብር ከፋይ ነው። እና መጀመሪያ እኛ የሚደረገው ምንድን ነው? ሁለቱንም ሳይሆን ክፈል የሚባለው መጀመሪያ የ2015 ግብር ዘመንን የሰራበትን ይከፍላል። እዛ በኋላ ደግሞ የ2016 ግብር ዘመን ላይ ሪል ሰርቶ ከሆነ ታይቶ ማለት ነው። ውዝፍ ቢኖርበትም ሁለቱ በአንድ አይከፍልም። በአንድ አይከፍልም። መጀመሪያ 2015 ግብር ዘመንን ይከፍላል። እዛ በኋላ ደግሞ የ2016 ግብር ዘመንን የሚከፍልበት ሁኔታ ይኖራል ለማለት ነው። መልካም። ወደ ከተማ አገልግሎት እንምጣ። እንግዲህ ቅድም ባነሱልኝ መሰረት የከተማ አገልግሎት ከ15 ቢሊዮን ብር በላይ መሰብሰብ ታቅዶ
ወደ 1.1 ወይም 7.1% ብቻ እንደተሰበሰበ አስተውልኛልና ብዙ ጊዜ የ2015 በጀት ዓመት ወይም ደግሞ 2016 በጀት ዓመት የ2015 ግብር ማለት ነው ገቢም ታቀደውም እንደዛ ነበር። በጣም ዝቅተኛው እሱ ነው ሲያሳየ ነበርና ከተማ አገልግሎት ላይ የማይሰበሰብበት ምንድነው ምክንያቱ? ለት አብዛኛው ወደ 69 ወይ ኦሬዲ ፐርሰንት የሚሆነው ሊዝ ላይ ነው የሚሰበሰበው እና ሊዝ እንግዲህ በሊዝ አዋጁ ወይም በሊዝ መመሪያው መሰረት በየሩብ ዓመቱ ሊዝ እየወጣ ሊዝ እየተሸጠ ገቢ ይሰበሰባል ነው። አንደኛ ከዚህ አኳያ ችግር አለ። በሩብ ዓመት እየወጣ ሊዝ እየተሸጠ ገቢ እየተሰበሰበ አይደለም። ከዚህ በፊት የተሸጡ ውዝፍ ሊዞች አሉ። እነዚህ ውዝፍ ሊዞች አሁን ባለው ወቅታዊ ችግር ምክንያት ውዝፍ ሊዝ ያለበት ግብር ከፋይ መጥቶ እየከፈለ አይደለም እና በዚህ ምክንያት የከተማ አገልግሎት ገቢ እየቀነሰ ያለበት ሁኔታ ነው ያለ። ከዛ ውጭ የቦታ ኪራዮች አሉ። የቦታ ኪራይ ድርጅት ቦታ ኪራዮች የክልልም ሊሆን ይችላል፣ የፌዴራል ሊሆን ይችላል። የቦታ ኪራዮች አሉ። እነዚህ የቦታ ኪራዮች በተገቢው እየተሰበሰበ አይደለም። አሁን አብዛኛው በችግሩ ምክንያት እየተደረገ ክፍያ እየከፈለ ስላልሆነ እዛ አካባቢም ውስንነቶች ያሉበት ከመሆኑ ጋር ተያይዞ በተገቢው ገቢ እየተሰበሰበ ነው ማለት አይቻልም። ከዚያ ውጭ ከተሞች እንግዲህ አገልግሎት ከተሞች ሲሰጡ ነው ማህበረሰቡ ሂዶ ሲገለገል፣ በእያንዳንዱ ተቋም ሂዶ ሲገለገል ነው ገቢ የሚሰበሰበው። የከተማ አገልግሎት ገቢ ግን በተሟላ መልኩ ከተሞች አገልግሎት ከመስጠት አኳያ በዚህ በዋጋ ግሽፈቱ ምክንያት በወቅታዊ የዋጋ ንረቱ ምክንያት አሁን ቤት በተገቢው እየተሻሻጠ ስመ ንብረት ጋር አሁን ችግር አለ። እየተሻሻጠ አይደለም። እዚህ ላይ የምናገኘው ገቢ ነበር፣ ይህም እየቀነሰ ያለበት ሁኔታ ነው ያለ። ከዚያዎች በርካታ አገልግሎቶች እየተሰጡ ስላልሆነ በተገቢው ገቢው በዛ ልክ እየቀነሰ ያለበት ሁኔታ ነው ያለ። ሁኔታዎች እየተሻሻሉ ሲሄዱ ገቢውም አብሮ እየጨመረ የሚሄድበት ሁኔታ ስለሚኖር በቀጣይ ገቢው ይሻሻል ብለን ነው የምናስበው። እንግዲህ ባለፈው ዓመት ካለው አሁን መሻሻል አለው። ከመጀመሪያው ወራቶች ደግሞ አሁን ትንሽ እየተሻሻለ እየመጣ ያለበት ሁኔታ ስላለ ሁሉም ተገቢ የሆነ አገልግሎት ቀልጣፋ የሆነ አገልግሎት በመስጠት ከሚሰጣቸው አገልግሎት እያንዳንዱ ተቋም ገቢ መሰብሰብ የሚችል ከሆነ የከተማ አገልግሎት ገቢም በዛው ልክ እያደገ የሚሄድበት ሁኔታ ይናላ። የከተማ አገልግሎት ገቢ የብዙ ተቋማት ቅንጅት ነው። ለምሳሌ ከተማ ልማት ይሰበስባል፣ መዘጋጃ ቤቶች ይሰበስባሉ፣ ፋይናንስ ይሰበስባል፣ ትራንስፖርት ይሰበስባል፣ ጽዳትና ውበት ይሰበስባል። እነዛ ተቋማት በተገቢው መሰብሰብ ከቻሉ እና ተቀናጅተው መስራት ከቻሉ ገቢውን ማሳደግ የሚቻልበት እድል ስላለ በዚህ ልክ ሁሉም ለእያንዳንዱ ከተማ ተቆርቋሪ ሆኖ መስራት ይኖርበታል ማለት ነው። የተከበራችሁ አድማጭ ተመልካቾቻችን እየተከታተላችሁት የምትገኙት በአማራ ሚዲያ ኮርፖሬሽን እና በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ በጋራ ትብብር የተዘጋጀ ወደ እናንተ የሚደርሰውን ሳምንታዊ የገቢያችን መሰናዶ ነው። በዛሬው የገቢያችን መሰናዶ ደግሞ የ2017 በጀት ዓመት የአንደኛ ወር ዓመት የገቢ አሰባሰብና አፈጻጸም በተመለከተ ነው ወደ እናንተ እያደረስን የሚገኘው። ይህም በተመለከተም የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ የግብር አወሳሰን አሰባሰብና ክትትል ዋና የስራ ሂደት ዳይሬክተር የሆኑት አቶ አትንኩት በላይ ናቸው መረጃውን እያካፈሉን የሚገኙት። ውይይታችን ይቀጥላል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ አሁንም በድጋሚ ጋበዝናችሁ። አቶ አትንኩት፣ ወደሚቀጥሉ ጥያቄ ሳልፍ እስካሁን ባነሳናቸው አፈጻጸሞች መካከል እንግዲህ አፈጻጸምን ከፍም ዝቅም የሚያደርጉት ክልል ላይ ብቻ አይደለም ገቢ የሚሰበሰቡ ዞኖችና ወረዳዎች ነው በዋናነት ገቢውን እየሰበሰቡ ወደዚህ ያለውን መረጃ የሚያካፍሉ እና በዚህ መካከል የተሻለ አፈጻጸም ያላቸው ለሌሎች ተሞክሮ ሊሆኑ የሚችሉ ወረዳዎች ወይም የከተማ አስተዳደሮች ሊኖሩ ይችሉ ይሆን? አዎ፣ ገቢው እነዚህ ደረሰ ሲባል ከክልል ጀምሮ እስከታች እስከ ክፍለ ከተማ እና የቀበሌ ገቢ ማዕከላት ድረስ በሚደረግ ክትትልና ድጋፍ ነው። በአመራሩም በሙያተኛውም በሚደረግ ጥብቅ የክትትልና ድጋፍ ስርዓት ነው። ከዚህ አኳያ የተሻለ ጅምር ያላቸው ምሳሌ እነ ደቡብ ወሎ፣ ሰሜን ሸዋ፣ ኦሮሞ ብሔረሰብ ዞን ኮምቦልቻ፣ እነ ደብረ ብርሃን፣ እነ ደሴ የተሻለ መሰብሰብ የቻሉበት ሁኔታ አለ። ለምሳሌ ደቡብ ወሎን ወስደን ብንመለከት የመምሪያ ኃላፊው በየቀኑ ወደ 90 ግብረ መልስ ለእያንዳንዱ ወረዳና ከተማ እየሰጠ በየቀኑ ጥብቅ የሆነ ክትትል እየተደረገ ያለበት ሁኔታ ነው ያለ። እኛም እንደ ክልል ወስደን ስንመለከት በየቀኑ
መረጃ እንቀበላለን፣ በየቀኑ ግብረ መልስ እንሰጣለን። እነዚህ የተሻለ አፈጻጸም ያላቸው ልክ እንደ ደወሉ አሁን በቀን ለ90 ባለጉዳይ ግብረ መልስ የሚሰጠው የመምሪያ ኃላፊ ካለን እና የተሻለ አፈጻጸም ካላቸው ክልሉንም ጥሩ ምሳሌ ሆነው ሊያሳድጉት ይችላሉ እና ስንት ፐርሰንት ደርሰዋል በዚህ አፈጻጸማቸው? ደወሉ ለምሳሌ 26% ላይ ነው ያለ። እንደ አጠቃላይ ማለት ነው። አጠቃላይ ከአመቱ ሰሜን ሸዋ 24.2% ነው። ኦሮሞ ብሔረሰብ ዞን 23.6% ላይ ነው ያለ። ኮምቦልቻው 22.8% ነው። እነዚህ የተሻለ አፈጻጸም ደብረ ወርካንም ደሴም 20ዎች ውስጥ ነው ያለ አፈጻጸማቸው። የተሻለ መንቀሳቀስ የቻሉበት ሁኔታ ነው ያለ ማለት ነው። ምናልባት መሰብሰብ እየቻሉ ያልሰበሰቡና ዝቅተኛ በመሆን ወደ ኋላ ክልሉንም እየጎተቱ ያሉ ከተማ አስተዳደሮች ወይም ወረዳዎች እና ዞኖች ካሉ እነሱም እንደ በዚሁ አንስተን ብናልፍ ደስ ይለኛል። አዎ፣ አሁን መሰብሰብ እየቻሉ እንትን ያላሉ አንዱ ጎንደር ከተማ ለምሳሌ ጥሩ ፖቴንሻል ነው ያለው፣ እምቅ የሆነ ሀብት አለው። እሱነን በተሻለ መንገድ መሰብሰብ በመቻል በኩል እዛ ላይ የውስንነት ያለበት ሁኔታ እንዳለ ያሳያል። ከዛ ውጭ ምናልባት ወልዲ አካባቢም ያው ትንሽ የጸጥታ እንትንም ቢኖረውም እዛ አካባቢ መሰብሰብ የሚችሉበት እድል አለ። ከዛ ውጭ ደብረ ታቦር አካባቢ መሰብሰብ የሚችሉበት እድል አለ። ሌላው በጸጥታ ችግር ነው። አሁን ለምሳሌ በጸጥታ ችግር ምንም መንቀሳቀስ ያልቻሉ ለምሳሌ እንደነደው ጎንደር፣ ደብረ ማርቆስ፣ ምዕራብ ጎጃም፣ አዊ፣ ምስራቅ ጎጃም፣ እነዚህ ሰሜን ጎጃም በ2015 በርካታው ግብር ከፋይ ያልከፈል እነዚህ አካባቢ ነው ያለው። አሁንም እነዚህ አካባቢ ነው ያልከፈሉ በርካታው ያለ እና እነዚህ አሁን የአቅማቸውን ጥረት እያደረጉ ነው፣ ግን አብዛኛው በወቅታዊ ችግሩ ምክንያት ስለሆነ ወደኋላ ያሉት። እነዚህ ላይ ምንም ሊባል አይችልም። ምቹ ሁኔታዎች ሲፈጠሩ ያው ገቢያቸው መሰብሰብ የሚችሉበት እድል ይኖራል የሚል እንትን ያለኝ። መልካም አቶ ትንኩት፣ በእኔ በኩል ያስኳቸው ሀሳቦች እነዚህ ናቸው። በእርሶ በኩል ምናልባት ግብር መከፈሉ ለግብር ከፋዩም ሆነ ለመንግስት ወይም ደግሞ ለገቢ ሰብሳቢ ተቋም የሚሰጠውን ጠቀሜታ እንዲሁም ደግሞ ባለመሰብሰቡ ደግሞ መሟላት ያለባቸው ግን ላይ ሟሉ የሚችሉና ያለው ሀገራዊና አካባቢያዊ ጉዳትን ጨምሮ ምን እንደሆነ ሊያስተላልፈው የሚፈልጉት መልእክት ካለ እሱን እድል ስጥዎትና እሱ መልእክት አስተላልፈው ብንሰማበት ደስ ይለኛል። በእኔ በኩል የከፈሉ ግብር ከፋዎች ያው ምስጋና ይገባቸዋል። ምስጋናው ለራሳቸው ነው። አንድ ሰው ግብር የሚከፍለው ለማንም አይደለም፣ መጀመሪያ ለራሱ ነው፣ ሲቀጥል ለአካባቢው ልማት ነው እና ይህንን አስተዋጽኦ በማድረጋቸው ምስጋናችን የላቀ ነው። ከዛ ውጭ ገቢ ሰብሳቢ ተቋሙ ብቻ ሳይሆን ገቢ መሰብሰብ ያለበት ለገቢ አሰባሰቡ ሁሉም ዜጋ ሁሉም ተቋም የየራሱን ድርሻ መወጣት መቻል አለበት። ባለቤቱ ነው። ግብር ካልተሰበሰበ ደሞዝ መክፈልም አይቻልም። ደሞዝ ካልተከፈለ ደግሞ አገልግሎት መስጠት አይችልም። ተቋም ሊኖር አይችልም። ሰራተኛም ሊኖር አይችልም። ማህበረሰቡ ይህንን ግንዛቤ ውስጥ ማስገባት መቻል አለበት። ስለዚህ ለገቢ አሰባሰቡ ሁሉም የራሱን ድርሻ መወጣት መቻል አለበት። የገቢ ተቋሙ አመራርና ሙያተኛ በጥሩ ስነ ምግባር በስራ ስነ ምግባር በጥብቅ ዲሲፕሊን ገቢውን እየሰበሰበ ያለበት ሁኔታ ነው ያለ። በቀጣይም ይህንን አጠናክሮ መቀጠል መቻል አለበት። ከዛ ውጭ በተለይ ደረሰኝ ላይ የደረሰኝ አቆራረጥ ላይ ያለውን ችግር ከግብር ከፋዩ አኳያም ከተጠቃሚው አኳያም ያለውን ተጠቃሚ የመጠየቅ ግብር ከፋዩ ደረሰኝ መስጠት ያለውን ውስንነት እሱን የሚፈታበት ሁኔታ መፈጠር መቻል አለበት የሚል ሀሳብ ነው ያለኝ። እንግዲህ እንደ ክልል ያለው ወቅታዊ ሁኔታ ገቢያችን በሚፈለገው ልክ እንዳንድ ከሌሎች ክልሎች ጋር እንዳንወዳደር እያደረገን ያለንበት ሁኔታ ነው ያለ። የታቀደው እቅድ ካልተሰበሰበ ደግሞ ህብረተሰቡ የሚፈልገው የልማትና የመልካም አስተዳደር ጥያቄ ሊመለስ አይችልም። ከዚህ አኳያ በየወረዳው፣ በየከተማው፣ በየዞኑ የታቀደው የገቢ እቅድ የሚሰበሰብበት ሁኔታ መፈጠር መቻል አለበት። ለዚህ ደግሞ ሁሉም የየራሱን ድርሻ መወጣት መቻል አለበት የሚል ሀሳብ አለ። እሺ፣ እናመሰግናለን። የተከበራችሁ አድማጭ ተመልካቾቻችን፣ በዛሬው ዕለት ያዘጋጀንላችሁ ሳምንታዊ የገቢያችን መሰናዶ እስካሁን የተከታተላችሁትን ይመስል ነበረ።
የዕለቱ ገቢያችን መሰናዶም ትኩረቱን ያደረገው የ2017 በጀት ዓመት የአንደኛው ሩብ ዓመት አጠቃላይ የገቢ አሰባሰብን በተመለከተ ነበረ ወደ እናንተ ስናደርስ የቆየ ነው። ይህም በተመለከተ መረጃዎችን ሲያካፍሉን የቆዩት አቶ አትንኩት በላይ በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ የግብር አወሳሰን አሰባሰብና ክትትል ዋና የስራ ሂደት ዳይሬክተር ነበሩ። እንግዲህ በቆይታችን እንደተረዳችሁት የክልሉ አጠቃላይ ግብርን ስንመለከት የደረጃ ሀመርኳ ግብር ከፋዮች እስካሁን 61% ብቻ ያክል እንደከፈሉ፣ የኪራይ አከራይ ደግሞ ወደ 52%፣ የደረጃ ለ 42% እና የደረጃ ሀሌታዋ 20% ላይ እንዳሉ ነው መረዳት የቻልነው። ይህ ደግሞ በግብር አሰባሰቡ ሂደት ወይም በገቢ አሰባሰቡ ሂደት ምን ያክል ወደኋላ እንደቀረን ያሳያል። በተመሳሳይ የከተማ አገልግሎትን ስናይም 7.1% ላይ ብቻ እንደቆመ ነው እስካሁን ያለው የሚያሳየው ማለት ነው። ፕሮግራሙን በማዘጋጀት ወደ እናንተ ያደረስኩት እኔ ደስታ ተቃ ከካሜራ ባለሙያዎቹ እንዳለው ተሾመና መሰረት ጋሾ ጋር በመሆን ነበረ። የዛሬን በዚህ አበቃን። ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ሰዓት እንገናኛለን። ጤና ይስጥልን። Hagarin wadalam, gdetayin wadalam, gdetayin wadalam.